انكوان دنا متاچو معنات فلغالو اندن يتواكو منغست تلك تكرت كتسطاچو سيكتوروچ اندو ي امراچ اندستري زرفو نو تكرت يتسطبتو مكنيات لدغتاچين جيغ وساي سلوونه نو سلازي ودفيت يمنفلغون بلصغنا ለማረጋገጥ የአምራች ኢንዱስትሪ ዘርፉ ትልቅ ጉሌ ድርሻ መጫወት ይኖርበታል። በሂደትም አሁን ያለንን የጂዲፒ ሼሩን በተለይ ወደ አምራች ኢንዱስትሪ ዘርፉ እንዲመጣና ማዋቅራዊ ሽግግር ለማረጋገጥ ትልቅ እጅግ ወሳኝ ሚና ይጫወታል። ይሄም የሥራ ዕድልን ከመፍጠር አኳያ ሀገር ውስጥ የምንጠቀምበትን ምርት ተኪ ምርቶችን ከማምረት አኳያ እንደ ሀገር ማግኘት የሚገባንን ወጪ ምርትን በብዛት በጥራት ተወዳዳሪ የሆኑ ምርቶችን ከመላክ አኳያ የተለያዩ ኢንተርፕራይዞችን አቋቁሞ ደግፈን ይህን ሴክተር ወደ ተሻለ ደረጃ ብንወስደው ለሀገራችን እድገት ትልቅ ተስፋ የወደፊቱ የማደጊያ መንገድ አምራች ኢንዱስትሪ ስለሆነ ነው። ዛኛ ሀገሮች ያደጉት እኛም ወደፊት ልናድግ ለሚጠነክር ከሆነ ዘላቂ ተወዳዳሪነታችንን ልናረጋግጥ ከሆነ በአምራች ኢንዱስትሪ ዘርፉ አሁን የተሰጠው ትኩረት ተጠናክሮ መቀጠል ይኖርበታል። ስለዚህ ይሄን የኢንዱስትሪያላይዜሽን ስራ ለማፋጠን የኢንዱስትሪ ሚኒስተር በክቡር ጠቅላይ ሚኒስትሩ በተሰጠው አቅጣጫ ኢትዮጵያ ታምርት የሚል ንቅናቄ 2014 ላይ ጀምረናል። ይሄ ንቅናቄ ከተጀመረ በኋላ በከተማ መስተዳድር፣ በክልል መስተዳድር፣ በፌደራል የመንግስት ተቋማት ለአምራች ኢንዱስትሪ ዘርፉ የተሰጠ የመጣው ትኩረት እጅግ አበረታች ውጤት ሆነን አግኝተናል። ይሄ ንቅናቄ ለ10 አመት የሚቀጥል ስለሆነ በዚሁ ልዩ ትኩረት እየሰጠን የሚቀጥል ነው የሚሆነው። በተለይ የቆየ 1994 የቆየው የነበረን ኢንዱስትሪ ፖሊሲ ነበር። ይሄ አዲስ የአምራች ኢንዱስትሪ ፖሊሲ በቅርቡ ተዘጋጅቶ ጽድቆ ተግባራዊ መሆን ጀምሯል። ይሄ ፖሊሲ እንደ ሀገር ያለን ተወዳዳሪነታችንን ያጠናክራል የሚል እምነት አለን። በተለይ ከፖሊሲ እንድምታዎች ትልቁ ነገር አሁን የምንገነባው አምራች ኢንዱስትሪ ዘርፉ ገበያ ተኮር ነው። አንደኛ ገበያ የሚመረው ተወዳዳሪ የሚሆን ገበያ ተኮር ነው። ሁለተኛው በግሉ ዘርፍ የሚመረ መንግስት አይደለም ኢንዱስትሪያላይዜሽንን የሚፈጥረው የግሉ ዘርፍ ነው። ይሄ ብሔራዊ ባለሀብት የምንለውን ልዩ ትኩረት ድጋፍ ማድረግ ነው። ሁለተኛ ደግሞ ከውጭ የሚመጡ የኤፍዲአይ ኢንቨስትመንቶችን በማበረታታት ወደ ምርት እንዲገቡ የማድረግ ነው። ሶስተኛው ግልጽ የሆነ የመንግስት ድርሻ መንግስት ምርት ውስጥ አይገባም፣ ነገር ግን ለአምራቾች ምቹ ሁኔታን የሚፈጥር የፖሊሲ ስትራቴጂ ያሰራር ስርዓትን ከመዘርጋት አኳያ ግልጽ የሆነ የራሱን ድርሻ የሚወጣበት ኢንዱስትሪ ፖሊሲ ነው ያለን። ሌላ አሁን ያለን ኢንዱስትሪዎች በክላስተር የሚደራጁ አሁን የክላስተሪንግ በኢንዱስትሪያል ፓርኮች ደረጃየት አለ፣ ነገር ግን ክላስተር ያስፈልጋቸዋል። የኬሚካል ክላስተር የትኛው ነው? የቆዳና ቆዳ ውጤቶች ክላስተር የትኛው ነው? ከጨርቅ ጋር የተያዙ የትኛው ክላስተር ነው? የምግብና መጠጥ የትኛው ክላስተር ነው? የማሽነሪንግና ኢንጂነሪንግ የትኛው ክላስተር ነው? ለኮንስትራክሽን ግብአት አገልግሎት የሚውል የትኛው ክላስተር ነው የሚል ፖሊሲው የክላስተር አካሄድን ሪከመንድ ያደርጋል። ይሄ ለወደፊት እድገታችን ትልቅ ጉልህ ሚና የሚጫወት ነው የሚሆነው። ሌላው ተኪና ወጪ ምርት እኩል ትኩረት የተሰጠው ከዚህ በፊት እኩል ትኩረት አልተሰጠውም። አሁን ግን ምክንያቱም አብዛኛ እንደ ሀገር ከውጭ አስመጥተን ሉዓላዊ ሀገር ልንሆን አንችልምና ተኪ ምርት እኩል ትኩረት ይሰጣል። ወጪ ምርትም የውጭ ምንዛሪ ስለሚያስፈልገን
مرت لكن يوتشي من الزاري قنية تاتشنن كما تناكرا قويا بوليسين داك تاتشا ياسكا مدال ليلاي بوليسي تكرت يمرت لماتنا تودا دارين نتنا بكن ياتو ينيا يندستري مرتوج تودا دارين نتاتشون يميا قلوب بتوسرا بألما كف غبيا وست باقر وست غبيا وست ينسون تودا دارين نت يميا قلوب بتسرا وچن مسرات يكباتشوال كمانجستا قويا يسو هاي لماتو بتالي اندستري باهلن لياد تناكر يميشيل يباهل جنباتا يسو هاي الجنباتا سراجنن كاينيورسيوج كتكنيكنا مويا تقواماتا غار لغارا بمكناجت يهن يسو هاي الاقربوت يتقالات تفسرا مسرات ينور بتال ليلا اكاتا جنتنا هلون ماكبابي የተፈጠረው ጸጋን ማከለ ያደረገ ምክንያቱም ኢትዮጵያ ሰፊ ሀገር ነች ሰፊ ጸጋ ያላት ሀገር ነችና ስለዚህ ሁሉም አካባቢዎች ራሳቸው ሊለሙ የሚችሉ ጸጋ አላቸው አካታች መሆን አለበት ለማቱ ሁሉንም ክልል ያካተተ ሌላ የጾታ አካታችነት የሴቶችን የወጣቶችን ተጠቃሚነት የሚያረጋግጥ አምራች ኢንዱስትሪ ዘርፉን እንገነባለን የሚል ነው ፖሊሲ ዋና ዋናዎቹ ይሄን እንዴት እናስፈጽማለን የሚል በፕሮግራም የህግ ማሻሻያዎች የተለያየ የተቀመጡ አሉ። እነዛን የክትትልና ድጋፍ ማቀፎች በተለየ በፊተኛ ፖሊሲ የሚጎለውን እንዴት እንከታተላለን ውጤታማነታቸው እንዴት እናረጋግጣለን የሚል በዚህ ፖሊሲ ምላሽ ያገኘ ነው። ስለዚህ ጠንካራ ክትትልና ድጋፍ በማድረግ እንደ ሀገር የምንፈልገው ለውጥ ለማምጣት ጠንክረን እንሰራለን። ፖሊሲው ከተዘጋጀ በኋላ የተለያየ ስትራቴጂዎች ተዘጋጅተዋል ከፖሊሲ የሚቀጥሉ። በተለይ አንደኛ ፖሊሲ ቀደም ያነሳው የተኪ ምርትና የውጪ ምርት ዋናው ትኩረት ነው። ከዚያ አኳያ የተኪ ምርት ልማት ስትራቴጂ ራሱን ችሎ ተዘጋጅቷል። ይሄ አጠቃላይ ወደ 96 የሚጠጉ የኢንዱስትሪ ምርቶችን የለየ ነው። ይሄ ራሱ መስፈርት ተዘጋጅቶለት የተዘጋጀ ነው። አንደኛው መስፈርቱ ፍላጎት ነው። አሁን እየተመረቱ ያሉት ከውጪ በብዛት የሚገቡ ምርቶች የትኞቹ ናቸው የሚል መለያ ያለው ነው። ሌላ የምንጠቀማቸው ቴክኖሎጂዎች አሁን ያሉን አምራች ኢንዱስትሪዎች የሚጠቀሙት ቴክኖሎጂዎች ምን ይመስላል? እነሱ ከተደገፈ ባጭር ጊዜ ሊቀየር ይችላል ወይ አይችልም በሚል ማከለ ያደረገ ነው። ሶስተኛ ላይ የጥናትና ምርምር በጥናትና ምርምር ተደግፎ መቀየር የሚችል እሱን ማከለ አድርገን በተለይ የተኪምርት ስትራቴጂዎች ተዘጋጅቷል። ይሄ የተኪምርት ስትራቴጂ ከምግብና መጠጥ ወደ 11 የኢንዱስትሪ ምርቶች ናቸው የተለዩት ለንተካቸው የሚችል በተለይ የግብርናው እድገት ያንን አሁን ጥሬ ከመላክ ምክንያቱም የመጀመሪያ ደረጃ ምርት ልከን የምናገኘው እንደ ሀገር ገቢ በጣም ያነሰ ነው። የመጀመሪያ ምርት ሲላክ የስራ ድል አሳልፈን እየሰጠን ነው ለሌላ አካባቢ ማለት ነው። የመጀመሪያ ምርት እየወሰዱ ሰራተኛ እየቀጠሩ ስለሚያሰሩ ያንን የስራ ድል አገር ውስጥ ማስቀረት እንችላለን። ሁለተኛ ላይ ከቴክኖሎጂ በምርት ሂደት የሚለመድ ቴክኖሎጂ አለ የምናመጣው አዳዲስ ቴክኖሎጂዎችን እናመጣለን። ስለዚህ ያንን በእሴት በመጨመር ውስጥ ያለው የቴክኖሎጂ የመለማመድ ስራችን እድላችንን አሳልፈን እየሰጠን ነው። ሶስተኛ ላይ የራሳችን ማግኘት የሚገባንን ዋጋ አሳልፈን እየሰጠን ነው። ለምሳሌ የመጀመሪያ ደረጃ የግብርና ምርቶች ሲላኩ ያላቸው ዋጋ አነስተኛ ነው። ነገር ግን ትንሽ እሴት ይጨመርላቸውና ዋጋው ከፍ የሚልበት እድል ስላለ ይሄን ሀገር ውስጥ ማስቀረት ይኖርብናል። ምግብና መጠጥ ወደ 11 ምርቶችን ለይተናል። ከቴክስታይልና ጋርመንት ጋር ወደ 30 የሚጠጉ የኢንዱስትሪያል ፕሮዳክቶች ተለይተዋል። በተለይ ከሌዘርና ሌዘር ውጤቶች ጋር የተገናኘ ይሄ ራሱን ችሎ የሌዘር ልማት ስትራቴጂ አዘጋጅተናል። በተለይ ትልቅ እንደ ሀገር አቅም ያለን ከቆዳ ጋር ከእንሰሳት ሀብት ጋር ትልቅ ነው ያለን። ነገር ግን ይሄን ከመጠቀም አቋያ የሚፈልገውን ጥቅም ያገኘን አይደለም። ችግሮችን ለይተናል። የኋላይ ራሱ ችግር ያረባብ ለቆዳ ጥቅም ትኩረት ሰጠን ከማልማት አቋያ
የርቢት ስርዓታችን ራሱ ችግር አለው ከዛ ባለፈ እርድ ላይ የሚስተዋል የጥራት ጉድለት አለ ስለዚህ ሲታረድ ሰው ቆዳው ሀብት ነው ብር ያመጣል ብሎ ሳይስብ እዛ ላይ የሚደረገው ጥራት ጉድለት አለ ሌላው ያሰባሰብ ነው ከእርድ በኋላ ያለው ያሰባሰብ ስርዓታችን ከተሰበሰበ በኋላ በትክክለኛ ቦታ ስቶር የማድረግና ወደ ተነሪዎች እንዲደርስ የማድረግ ሂደቱ ማደር የለበትም መቆየት የለበትም በዚህ ሂደት የሚበላሹ የቆዳና ቆዳ ውጤቶች በጣም እጅግ ብዙ ሀብት ነው የባከነ ያለው ሌላው በቂ ጨው ያለ መቅረብ ምክንያቱም ቆዳ የራሱን 1/3 ኬጂ ጨው ይበላል ስለዚህ አሁን የጨው አቅርቦት ስርዓታችንን ክምችቱ አላገሩ ውስጥ ነገር ግን በበቂ የቀረበ ያይደለ በየጊዜው ቅሬታ የሚነሳበት ሂደት ነው ይሄ አጠቃላይ ችግሮችን ለይተናል ስትራቴጂዎችን አዘጋጅተን ከሚመለከታቸው የመንግስት አካላት ጋር በጋራ ስትራቴጂውን ለመተግበር የመተግበሪያ ቅድ አዘጋጅተናል ኢንዱስትሪ ሚኒስተር ግብርና ሚኒስተር የንግድና ቀጠናዊ ትስስር የቆዳና ቆዳ ውጤቶች ማህበራት ጋር አብረን ሆነን በቅንጅት ስራ ጀምረናል በሂደት ከዚህ ማግኔት የሚገባን እና ማግኔት ይኖርብናል ለሚል ወደ 8 ፕሮዳክቶች ተለይቷል ትልቁ ለኢንዱስትሪ ሁሉ መሰረት የሆነው የኬሚካልና ኬሚካል ውጤቶች ነው ለሁሉ የማይገባበት የለም ቆዳ ኬሚካል ይፈልጋል ጨርቅ ኬሚካል ይፈልጋል ኢንጂነሪንግ ማሽነሪዎች ኬሚካል ይፈልጋሉ ስለዚህ ይሄ ዋናው ኬሚካል ለሁሉ ኢንዱስትሪያችን ወደፊት እንድንሄድ የሚያደርገን መሰረታዊ ኢንዱስትሪ ነው የሚባለው ስለዚህ ይሄ ኢንዱስትሪ ከማስፋትም አኳያ ወደ 22 የሚጠጉ ልንተካቸው የምንችል የሚለይተናል ከብረትና ኢንጂነሪንግ ጋርም ተያይዞ ወደ 18 የሚጠጉ ምርቶች ተለይቷል ስለዚህ ያጠቃላይ የመጀመሪያው ዙር ልየታ ነው ወደ 96 ምርቶች የመጀመራሉ ባለን አቅም ተወዳዳሪ ሊያደርጉንና አገር ውስጥ ሰክተን ልናመርታቸው እንችላለን ብለን የለያናቸው ናቸው እነዚህ በ10 አመት ውስጥ ነው በ3 የተከፈለ የመጀመራዎቹ ባጭር ጊዜ ኢንተርቪን አድርገን ድጋፍ አድርገን ባጭር ጊዜ እንተካቸዋለን ያል የመጀመራዎቹ 3 አመት ይወስድብናል ሁለተኛው 5 አመት ይወስድብናል በሶስተኛው 10 አመት ይሄ በድምሩ የገበያ ድርሻችንን ያሳድጋል ማለት ነው አሁን ያለው የአምራች ኢንዱስትሪ የገበያ ድርሻ ከ39% አይበልጥም 61% ከውጪ ነው የምናመጣው የምንጠቀመው ይሄ ለአንድ ሉዓላዊ ሀገር እንደኛ ላለ ትልቅ ህዝብ ትልቅ ሀገር የሚመጥን አይደለም ስለዚህ አቅሙ አለን ሰርተን ይሄን ትሬንድ መቀየር ይኖርብናል ይሄን ስትራቴጂ እናሳካዋለን የሚል እምነት አለን እንደ መንግስት አንዳንድ አምራች ኢንዱስትሪ ዘርፉን ሊያበረታታ የሚችል ውሳኔዎች ተወስኗል በተለይ ከገበያ አኳያ የመንግስት ተቋማት ከሀገር ውስጥ አምራች ኢንዱስትሪዎች እንዲገዙ የሚል ግልጽ የሆነ አቅጣጫ ተቀምጧል ስለዚህ ይሄ ገበያ ምን ያደርጋል አምራችነትን የሚያመርቱት ገበያ ካገኘ እንዲያመርቱ ያነሳሳቸዋል ማለት ነው እድል ነው ስለዚህ ይሄን እድል ለመጠቀም ኢንዱስትሪዎች አንደኛ በጥራት ማምረት ይኖርባቸዋል በጥራት ማምረት ይኖርባቸዋል ምርታቸው ተወዳዳሪ መሆን አለበት ቢያንስ ኢትዮጵያን ስታንዳርድ ያሟላ መሆን አለበት አስገዳጅ ደረጃዎች አሉ አስገዳጅ ያልሆኑ ደረጃዎች አሉ የሚመረቱ ምርቶች ጥራታቸውን የተጠበቁ የኢትዮጵያን ደረጃ የሚያሟሉ ምርት መሆናቸውን አምራች ኢንዱስትሪ ከወዲሁ ማረጋገጥ ይኖርባቸዋል ማለት ነው ሁለተኛ ከጥራት ተከትሎ ብዛት ምክንያቱም የምንፈልገው አሁን ትልቁ ችግር የማምረት አቅም ነው ምርታችን በጣም በብዛት አይመረትም ስለዚህ በብዛት ማምረታቸውን ማረጋገጥ አለባቸው የመንግስት ትልቁ ገዢ መንግስት ነው ይታወቃል እዚህ ሀገር ውስጥ ስለዚህ በብዛት መንግስት የሚፈልገውን ሀገር ውስጥ የምንጠቀመውን ምርቶች በብዛት ማምረታቸውን ማረጋገጥ ይኖርባቸዋል ሶስተኛ ከዋጋ ጋር የተያያዘ ዋጋቸው ተወዳዳሪ መሆን አለበት ስለዚህ የሚያገኙት እድል የተለየ ጥቅም ለመጠቀም ሳይሆን የተወዳዳሪነት አቅማቸውን ለማጎልበት ነው መንግስት የሚሰጠው ስለዚህ አንዱ መወዳደሪያ መንገድ ደግሞ ዋጋ ነው ከመጠን በላይ ከፍ ያላለ ነገር ግን ማምረቻ ዋጋና የራሳቸውን የሚይዙት የትርፍ መርጅን
በጣም ዝቅተኛ ይሆንና ወደፊት አቅማቸውን በሂደት ይያጎለበተ የሚመጣ መሆናቸውን እርግጠኞች መሆን አለባቸው። ከዚህ ውጪ ገና ብዙ የሚሰራ አለ ለኢትዮጵያ ኢንዱስትሪ። አሁን ያለው የአምራች ኢንዱስትሪ መዋቅራዊ ችግር ያለበት ነው። ተወዳዳሪ ለመሆን የሚፈልገውን ኢንሴንቲቭ ያገኛ አይደለም ነው ፖሊሲው የሚያመለክተው። ከዚህ በመነሳት አዲስ በተለይ የነሱን ፐርፎርማንስ ቤዝድ የሆነ ኢንሴንቲቭ የተዘጋጀ ነው። ኢንዱስትሪ ሚኒስተርና ከፋይናንስ ሚኒስተር ጋር በቀጠሩት የስራ በፈጠሩት የስራ እድል ባካሄዱት የምርምርና ጥናት ስራዎች በሚጠቀሙት በቴክኖሎጂና ኢኖቬሽን በሚያመርቱት የምርት ጥራትና ተወዳዳሪነትን ማዕከል ያደረገ ኢንሴንቲቭ ያስፈልጋቸዋል ለመወዳደር። ስለዚህ ይሄ ኢንሴንቲቭ አንዱ ፖሊሲው ሪከመንድ የሚያደርገው ስለሆነ በሂደት የተሻለ ተወዳዳሪ ሊሆኑ የሚችሉበት የአሰራር ስርዓትን እየዘረጋን መሄድ ይኖርብናል። ስለዚህ ይሄን ለማሳካት የግንዛቤ መፍጠር ስራዎች ያስፈልጋሉ። አንዳንድ ጊዜ አስፈላጊነቱ ላይ ሰው ያለመረዳት ችግሮች አሉ። የመንግስት ተቋማትም ሊሆኑ ይችላሉ፣ የህብረተሰብ ክፍሎችም ሊሆኑ ይችላሉ። አምራች ኢንዱስትሪ ዘርፉ ለሀገር እጅግ አስፈላጊ ነው፣ መደገፍ ይኖርብናል፣ የቅድሚያ መስጠት ይኖርብናል የሚለውን ከግንዛቤ ጀምሮ ክፍተቶች ይኖራሉ። ስለዚህ የኢትዮጵያ ታምርት ንቅናቄ አንደኛው ይሄን ግንዛቤ ክፍተት ለመሙላት ነው የተጀመረ። አሁን የተወሰነ የተሻሻለ የመጣበት ሁኔታ አለ። የመንግስት ተቋማት የቅንጅት ችግሮቻቸው እየተፈቱ ትኩረት የመስጠት የጅማሮ ስራዎች አሉ። ስለዚህ ይሄ ተጠናክሮ መቀጠል ይኖርበታል። አንዳንድ የሚያስፈልጉ የህግ ማሻሻያዎች አሉ። እሱን ከሚመለከታቸው ከመንግስት ተቋማት ጋር እንሰራቸዋለን። በጣም ፖሊሲው ላይ የተመላከቱ የህግ ማሻሻያዎች አሉ። ስለዚህ እነሱን በሂደት እያሻሻልናቸው የሚሄዱ የህግ ማሻሻያዎች አሉ። የሚተገበሩ አገራዊ ፕሮጀክቶች አሉ። ይህን ለማስፈጸም ወደ 11 የሚጠጉ አገራዊ ፕሮጀክቶችን ሪከመንድ ያደርጋል። እነዛን ፕሮጀክቶች ቀርጸን ተግባራዊነታቸውን እያረጋገጥን በቅርበት መሄድ አለብን ማለት ነው። ፖሊሲው እንዲተገበርና የምንፈልገው የአገራዊ ልማት እቅዳችን እንዲሳካ ከፈለግን። ስለዚህ ኢትዮጵያ ታምርት አላማው እዚህ ጋር ያለ ነው። ኢትዮጵያ ታምርት አንደኛ የአምራች ኢንዱስትሪዎችን ችግር የመፍታት ተልዕኮ ነው ያለው። የአምራች ኢንዱስትሪ ዘርፉን ችግር የመፍታት ተልዕኮ በቅንጅት ነው ይህን ችግር እንፈታለን ያለው። የመወዳደር አቅማቸውን የማጎልበት ነው ሁለተኛ ላይ፣ ሶስተኛ ለመዋቅራዊ ሽግግሩ ምቹ ሁኔታን የመፍጠር ነው። እንዲያድግ ከኢኮኖሚያችን የበላይ ሆኖ እንዲወጣ የምንፈልገው ኢንዱስትሪው ነው። እሱ ሲሆን ቀጣይነት አለው። ስለዚህ እሱ አሁን ያለበት ዝቅተኛ ደረጃ ነው። ይሄን በርብርብ በትኩረት ወደ ተሻለ ደረጃ ማሻገር ይኖርብናል። ሌላኛው መሪ ኢንዱስትሪዎችን መፍጠር አለብን። በተለይ አንድ መሪ ኢንዱስትሪ ካለ፣ መሪ ኢንዱስትሪዎች ካሉ ከስራቸው የተለያየ ኢንዱስትሪዎች ጋር ቅንጅት በመፍጠር የተሻለ እድገትን ማፋጠን ይችላሉ። አሁን አንዳንድ ሀገራት ላይ ያሉት አንድ ኢንዱስትሪዎች ይመራሉ። እነዛ ኢንዱስትሪዎች ከጥቃቅን፣ ከአነስተኛ፣ ከማዕከለኛ ኢንዱስትሪዎች ጋር ይቀናጃሉ። የነዛ ትብብር ትልቅ ለውጥ ነው የሚያመጣው። ስለዚህ አሁን ያለንን የመሪ ኢንዱስትሪዎችን በልዩ ሁኔታ እየደገፍ እያወጣን መሄዳችንን እርግጠኞች መሆን ይኖርብናል። ስለዚህ የግንዛቤ ማስጨበጥ ስራውን እንዳያችሁት አንደኛ ኤክስፖ ነው እናዘጋጀው። 2014 የኢትዮጵያ ታምርት ኤክስፖ አካሂደናል። ከዛ የተገኙ ልምዶች አሉ፣ ያገኘናቸው ውጤቶች አሉ። በተለይ የገበያ ትስስርን ከመፍጠር አኳያ በጣም ትልቅ ልምድ ነው ያገኘ ነው። በጣም ትልቅ ልምድ፣ በጣም በብዙ ቢሊየን የሚቆጠር የገበያ ትስስር መፍጠር ችለናል። በጣም ብዙዎች ጎብኝተዋል። ብዙ ጎብኚ ያገኘ ኤክስፖ ነው የነበረው። ከፍተኛ የመንግስት ኃላፊዎች ተገኝተው በመክፈት በመከታተል በፖሊሲ አጀንዳዎች ላይ ተከታታይ ውይይት የተደረገበት ኤክስፖ ነው የነበረው። ከዛ ውጭ አምና የኢትዮጵያ ታምርት ሩጫ ነው 2015ም ያካሄድ ነው። ይሄ የአምስት ኪሎ ሜትር በእንጦጦ ላይ ያካሄድ ነው ሩጫ ነው። የዚህ ሩጫ ቀጣይነትም ጥያቄ ሲነሳ ነው የነበረው።
نگرگن اهنم یه هولت شیاس راستیست اکسپون از جایی تنال که هولت متو بلای یه میتگو امراچ اندستری اگرایی یه امراچ اندستری اکمول لمسایتی سات فلو یه گونه لگون ویت هچم ابروی که ایدال بیزنس تو بیزنس که زاو حالا کمینگست اکالاتیم گار بکر وقت تگ نایتن به منورن امسکن یه اکسپوگ زیاتوست سفی الدول يمي فتر مدرقنو سلزيه يمي كايدو بتاليكا قنبوت عند جمروس كقنبوت عمست يمي كايد برغرامنو كزاتيو سبورتين يمرتن بات بتالي سبورت عندنيا اقرايا كماتشنو سبورت عند هاقر عند اتوبيا عند افريكا عند عالمي من التاوق باتلوكو اكم سبورتنو تلی ماکلینیا نرژیم روچالی تلیک آکم آلن سلزیه آلن نی سپورت آکم کندستریگا ماگنانیت اون عالم لی سپورتی میازجگا جوت اکالات ایتا چون دو نبزانیا چون اندستریوش ناتو اندستریوش ناتو این ایونت ارگانایز یه میادرگود یه میآوداد درود یه میشل لموت تلی لی کوچی نیواچوست عالم لی یه ماراتو روچا لیونی چلال یا گرا قارچ روچاچ لینورو لیونو چلالو یه گودانالی روچا لیونو چلالو که زیم آلفو یه مکینا یه سایکل ود دروچین سرنوشتاچو کامراچن دستیوچگار یه تاساس سروناچو ود دروچ سلزینیا اندا اگر با اتلتیکس لایتلک آکم آلنننا یامراچن دستیزرفون که سپورتگار بنگنای اندینیا سپورتو لیاگزی چلال ولتینیا امراچن دستیون به ماست واقعست یراسون مینالی چاوتی چلال مان سلزی اتلت هچن مدرکف اینو رو بنان بتوانن هاگروست یه میمرتو یا مراچن دستی هچن یه ماستاوک ادلیزونو یه میمتاو یه لاتلیتیکسوم ادلنو بلنی تنسانو ولتنیا لامراچن دستی زرفوم تلک ادل اندون موساد لبن ولتنیا لک شلماتو آمنا متشالنو زندرو متشاله شلماتنو یا کرونی لنو آمنا اندیا لوتا متوشی نو شلم نو بتلی زندرو اند هاجر تلکون شلمات نو یا کرب یارنو ک امراچن دستیوش گربمو یه نسپونسر یه نمیکافلو تامراچن دستیوش ناتو دستی مینیستر یا زگاجال کن نسوجار ثبابرنو من نزگاجو اندیا لمیوت آشلماتو وده حلت متوام ساشینو شلمات یا زگاجنو یه اند اگرچنی مجموعه تلکو شلمات نو مالات حلت اندیا لمیوت او وده متوام ساشی شلمات نو یازگاجنو سوستنیا میوتا متوشی شلمات نو یازگاجنو آرتنیا یمیوتا همساشی شلمات ازگایتنال آمستنیا یمیوتا های آمستشی بر شلمات آندیس کامس بوندم بسیتم صوتا شلمات ازگایتنال کزیوچی لکلبوچم مازگایتنال لیزیو ردرت ساتافیوچ داغر یا لو هاگرایی، بیرایی، اتلتیکس کلبوچ ایستاد تفرلو، ولتنیا یک کلیلوچ رواچوچ ایستاد تفرلو، کلیلوچ یا لو با کلیل درجه لو به هولم کلیلوچ یه کلبوچ یا لو النزاع ایستاد تفرلو، سلزی برکت یاله، بتهای با موی اوله لیم دیالاچو، علامک اف تمکرو یالاچو، ایتشالم ساعت یالاچو اتلتیچ. بازی ود درلی ایستاد تفرلو بلند ناس ولن سلزی کلبوچی نم نشلم ولن سلزی کلبوچ شلمات بغل که من نست او شلمات وچی این دکلب آن دنیا لو تا کلب متوشی شلمات آلو بوندم بسیتم سوتا ولت دنیا لمیوتا همساشی شلمات آلو سوست دنیا ولت دنیا سبام مستشی آلو سوست دنیا میوتا همساشی بر نشلم ولن سلزین دگلیم اتلتوش تو داد رو کاشن فوشش لمالو باولتیم یه کلبوچ ودی درم دکلب شلمات یه منیست نو سلزین ود درس نازجگاج درجه آن متبک سلالبات که تو پاتریکس فدراسیون گرنو یازجگاجنو بهتره یه مروچ آکوابیوچین یه ملکات یه دانی نسراتون یه ممراد تکنیکالیالو سراوچینی میسرود یه تو پاتریکس فدراسیون گارنو یا نسونا چه میمرد، بگاره هنن، ودفیت،
መነሻ ሰዓት ካለን ሪከርድ ለሚሰብሩም ጭምር ቀጣይነት ያለው የስፖርት ኢቨንት ነው እያሰብን ያለ ነው። ኢትዮጵያ ታምርት ንቅናቄው ለ10 ዓመት ነው የሚካሄደው። ስለዚህ ይሄም ሩጫውን የ10 ዓመት ነው የመጀመሪያው ዙር አቅደን እየሰራን ያለ ነው። በሂደት እያሻሻልን ይሄ ሩጫ ታዋቂ ከሆነ እንደ ሀገር ብቻ ሳይሆን ከአፍሪካ ሀገራትም አትሌቶችን የመጋበዝ አፍሪካዊ ሩጫ ወይንም ዓለም አቀፍ ደረጃውን የጠበቀ ሩጫ ለማድረግና የአምራች ኢንዱስትሪ ዘርፉ በዚህ ላይ ተጠቅሞ ራሱን የሚያስተዋውቅበት እድል እንፈጥራለን የሚል ሀሳብ አለኝ። አመሰግናለሁ። እኔ ምንም የምጨምረው ነገር የለኝም። ክቡር ሚኒስትር በግልጽ አስቀምጠውታል። እጅግ አመሰግናቸዋለሁ። በተለይም ባለሀብቱ አትሌቲክስን እየደፈረው አይደለም እና የኢንዱስትሪ ሚኒስቴር በዚህ ደረጃ ወደ አትሌቲክስ በመምጣቱ እጅግ ሊመሰገን ይገባል። እንደሚታወቀው የሀገራችን ልዩ መለያ የሆነው አትሌቲክስ ሀገራችንን በመላው ዓለም የሚያስተዋውቀው አትሌቲክስ በዚህ ከፍ ባለ ደረጃ አብሮ ለመስራት ለመደገፍ አትሌቶችን ለማበረታታት ወደዚህ መምጣቱ የሚያስመሰግን ነው። አትሌቲክስ ከተሰራበት ውጤታማ ነው። ውጤታማነቱ ደግሞ ከሀገርም አልፎ በዓለም አቀፍ ደረጃ የሀገራችንን ሕዝቦች የሚያስፈነድቅ የሚያስደስት ሰንደቃችን በመላው ዓለም ከፍ ብላ እንድትውለበለብ የሚያስችል ነው። ይህንን ትልቅ ኢንዱስትሪ ለሚቀጥሉት 10 ዓመታት አብሮ ለመስራት በመምጣታቸው እጅግ ነው የምናመሰግነው። ዓላማው ሰፊ ነው። ኢቭን የስፖርት ትጥቅ ምርቶችን ከሚያመርቱት ባለፈ ወደ ሌላውም ዓለም ኤክስፖርት እስከ ማድረግ ድረስ የሚል ያየሁበት ሁኔታ አለ። አምና በተካሄደው እንጦጦ ላይ በተካሄደው 5 ኪሎ ሜትር ሩጫ ላይ ከመቶ ሺህ ብር ጀምሮ አትሌቶቻችንን በማበረታታት በጥሩ ሁኔታ ውድድር የተዘጋጀበት እና የተመራበት ሁኔታ ነበር። ዘንድሮም ደግሞ ለየት ባለ መልኩ የግል ተወዳዳሪዎች እንደ ግል የሚሸለሙበት የክልል የከተማ አስተዳደር እና የክለብ ክለቦች ደግሞ በራሳቸው በሚያስመዘግቡት ውጤት በሁለቱም ጾታ በወንድም በሴትም ሽልማት የሚያገኙበት መሆኑ እጅግ ለየት የሚያደርገው ነው የሚሆነው። እንግዲህ የውድድሩን ሂደት የመሳሰሉትን ደረጃውን በጠበቀ መልኩ ደረጃቸውን የጠበቁ ዳኞች እንዲመደቡ እኛ ጋር ጥያቄዎችን አቅርበዋል። ደረጃቸውን የጠበቁ ባለሙያዎች በሽልማት ደረጃ ራሱ ደረጃውን ጠብቆ እየመጣ ስለሆነ እነዚህን በማሟላት የተሳካ ውድድር ከዛም አልፎ ደግሞ በቀጣይ ከሀገር አልፎ ወደ ዓለም አቀፍ የሚሻገር ውድድር እንደሚካሄድ ተስፋ አለኝ። እንደ ኢትዮጵያ አትሌቲክስ ፌዴሬሽን እኛ ምስጋናችን ሊያቅ ያለ ነው። በማንኛውም መልኩ ድጋፋችን ከጎናቸው ነው። አመሰግናለሁ። ያመጣናቸው ውጤታውን ብንጠቅስ የተዘጉ ኢንዱስትሪዎችን መከፈት፣ ወደ 390 የሚጠጉ የተለያየ ድጋፎች ተደርጎላቸው ተመልሶ ወደ ማምረት ገብተዋል። ሁለተኛ ለአምራች ኢንዱስትሪው የሚቀርብ ድጋፍና ክትትል እየጨመረ ነው ከክልሎች ጋር። ለምሳሌ የመሬት አቅርቦትን መውሰድ እንችላለን። በጣም ብዙ ሺህ የሚጠጋ መሬት ለአምራች ኢንዱስትሪው ቀርቧል በተደረገ ውይይት። ስለዚህ ይሄ ግንዛቤ ክፍተት ባይኖር ቀድሞውኑ ይሰራ የነበረ ጉድለት ነው። ሶስተኛ ላይ የክልል መስተዳደሮች፣ የከተማ ከንቲቦች የኢትዮጵያ ታምርት ንቅናቄን ራሳቸው ወርዶ ይመራሉ። ስለዚህ ከባለ ሀብትና ከፍተኛ የመንግስት አካላት የሚገናኙበትን እድል ፈጥሯል። ስለዚህ በዛ እድል የቸገራቸውን አምራች ኢንዱስትሪዎች ያቀርባሉ። በቅርብ ደግሞ ክትትል የሚያደርጉ የመንግስት የበላይ ኃላፊዎች አቅጣጫ እያስቀምጡ ይፈታሉ። አራተኛ ላይ የአሰራር ስርዓቶች እየተሻሻሉ ናቸው። ከዚህ በፊት ኢንዱስትሪ ሚኒስቴርና በክልል ላይ ያለው
الدرجة يتوش يعلم النائب تشجرنه ينبر. سلزيا هو اللي سنة يا الدرجة جت مش شاشة يا الدرجة جت الله يمد كفيدرال جار يمن النائب سراوج يتستأكلوا متوال. سلزي هي يجن الزابي نا يتكرت تشجرنا يلو تكل مهونه يمي ملكته. كذا تتابعي تنسى عنده الأمراض الإندستري زرفو تشجر يزت تتشجر يزت تتشجر على مالت ترجع كتو كم أمرت جار سرعتين يو كم سرعت جار مثل الإندستري وتشجر يمي درجو إنفستمنت إن دراساتشو هابت يمايت إندستري وتشراساتشو هابت نقوله كم أيت نسون بروتكت كم أدرجا كويا يجي تتشجر كله إندستري بدل منين تيجي أكله سلزي በተለይ አምራች ኢንዱስትሪን ከመደገፍ ከማሳደግ አቋያ ከጸጥታ ጋር የተያዙ ችግሮችን መፍታት አለብን የሚባለው ለዚህ ነው። ግጭት ካለ በኢኮኖሚያችን ላይ የሚደርሰው ጉዳት ይኖራል። ስለዚህ እነሱን ግጭቶችን በመቀነስ ለአምራች ኢንዱስትሪ ዘርፉ ምቹ ሁኔታን የመፍጠር ስራችንን ወደፊትን ማጠናከርን መከተል ይኖርብናል። በተለይ የመጀመሪያው ዙር ከትግራይ ከአማራ ከአፋር አካባቢ የነበሩ ግጭቶች ላይ ሰንሰስ አካሂደናል። የተጎዱ ኢንዱስትሪዎች አብዛኞቹ በአፋጣኝ ወደ ስራ እንዲመለሱ አድርገናል። ልዩ ድጋፍ በማድረግ ተመልሶ ወደ ማምረት እንዲመለሱ አድርገናል። ነገር ግን አሁንም ግጭት ያለባቸው አካባቢዎች ኢንዱስትሪዎች መዘጋታቸው አይቀርም። ነገር ግን ግጭትን በማስወገድ ግጭቱ በተወገደ ማግስት እንደንደስ ሚኒስተር ጥናት አካሄዳ ወደ ምርት የሚመለሱበትን ሂደት እናፋጥናለን። ነገር ግን አሁን ትግራይ ክልል ወደ ኤክስፖርት ራሱ የገባው ነው። ለምሳሌ ኢታካ ማለት ትልቅ ኢንዱስትሪ ዓለም ላይ ወደ 6000 የሚጠጉ መሸጫ ሱቆች ያለው ነው። አሁን ወደ ማምረት ተመልሷል። ወደ ኤክስፖርትን ጀምሯል ማለት ነው። ይሄን ሄዶ ማየት ነው። ኤስኤምኦችም ባሁን በራሳቸው ጥረት በመንግስትም ድጋፍ ወደ ማምረት የተመለሱ ነው። ይሄን ቶሎ ደግፈን ወደ ምርት እንዲመለሱ እናደርጋለን። የኢንዱስትሪው ችግር የውጪ ምንዛሪ አቅርቦት በጣም ብዙ ችግር ፖሊሲው ለይቷል። የውጪ ምንዛሪ አቅርቦት ሊሆን ይችላል፣ የስራ ማስከጃ የብድር አቅርቦት ሊሆን ይችላል፣ ለካፒታል ፕሮጀክት የሚቀርቡ ፋይናንስ ሊሆን ይችላል፣ የኋልዮሽ ትስስር ግብርና ጋር ከግብአት አቅርቦት ጋር ያለው ትስስር ሊሆን ይችላል፣ እርስ በራሳቸው ያላቸው የጎንዮሽ ትስስር ሊሆን ይችላል፣ የገበያ ድርሻን ከማሳደግ በኋላ ውጪ የገበያ አማራጭን ከመፍጠርም ጋር ተያይዞ እነዚህ እንደ ችግር ያየናቸው ከዚህ የሰፋ ነው ለማለት ነው። ነገር ግን መንግስት የውጭ ምንዛሪ አቅርቦትን ባለው ችግር ውስጥ ቅድሚያ እየሰጠ ለአምራች ኢንዱስትሪ ዘርፉ እያቀረበ ነው። በዚህ 6 ወር በእናይ ከሌሎች ሴክተሮች የተሻለ የውጭ ምንዛሪ የቀረበለት የአምራች ኢንዱስትሪ ዘርፉ ነው። ከዚህ በፊት እንደ ቅሬታ ይነሳ የነበረው የዚህ የውጭ ምንዛሪ ሰራንደር የሚባለው 50-50 የነበረ 30-70 የነበረው ተቀይሯል፣ ተሻሽሏል። ለመሻሻሉ እንደ ምክንያት የተቀመጠው የአምራች ኢንዱስትሪ ዘርፉን ችግር ለመፍታት ነው። ብሔራዊ ባንክ በሚነሳው ጥያቄ የፖሊሲ ትኩረት ተሰጥቶት መሻሻ የተደረገ አሁንም እንደ ሀገር የውጭ ምንዛሪ ግኝታችን ይታወቃል፣ እጥረት ይታወቃል። ነገር ግን ቅድሚያ የመስጠት ወደ ውጭ ኤክስፖርት የምናደርገውን አምራች ኢንዱስትሪ ራሱንም አቅም እንዲያጎለብት የውጭ ምንዛሪ ግኝቱንም እንዲያጠናክር በቀጣይነት መስራት ይኖርብናል የሚል ነው ያለኝ። ሌላው ስንዴ አንዱ የተሳካ ነው። የተሳካ የመንግስት ኢኒሼቲቭ ነው። ለዚህም እውቅና የተገኘበት ነው። ስለዚህ ይሄን አጠናክረን መቀጠል ነው። ይሄን እንደ ድል ቆጥረን በስንዴ ያገኘነው በሌላ ምርት የመድገም ነው። ስለዚህ ከዚህ ብዙ ልምድ ተገኝቷል። ይሄን ማጎልበት እንዳለብን ነው የሚታየው። ከአጓጓ ተያይዞ በተለይ አጓ ከታሪፍ ነፃ ከሰሃራ በታች ላሉ ሀገራት የተሰጠ እድል ነው። ስለዚህ ይሄን ኢትዮጵያ ጦርነት በነበረ ጊዜ እንዳንጠቀም እድሉ ተደርጓል። ይሄን ኢንዱስትሪዎችን ይጎዳል ይታወቃል።
نگر کن وینیا یالو یتا وسایلو تکل آدیلیم سرعتی نوچین یارگن از زباریلیم میکنی اتوم میگودا اسرائیل درن نویم میگودا تکات ترو سرعتی نوچین زیکتنیا گویارلا چونو میگودا نه سلزی پلیتیکالی موتیویتی هونه پلیسی وسایلیم سی جمر آوا کراساتو اینترست آقایه یمی آوت سلزین دزیانه تیوچی پلیسی نیالن دایسرا مادرگیالبین انکار را امراج تو داداری هونه اکمی مفتر یه اون با پلیسی از کمتر ناچو سراغ چین کسر را مانده میراسون پلیسی یا متا هنوزی بحالو هنست حالو لیلچیلو مانده سلزیلو علاوه نتایجی نیم نرگا کتاو انکار را امراج اندستری سینورن یه گویامد دارش هچین بزو گویاله سلزی نزدیک گویا چین آماتن یه منیت کم بتن دلکام اسفات آقایا نو مایتی علبن بیچنیا ادلم نگر گن این مدل سالی میل تصفانو یالن گن بینیامی وسنا دلیم بلیلا وگلی تمسرو تصرونه سلزی نسوفکات نومی وسنو کنیا گچتی علو تیگرای نبر کومار لیلوچنی با سلامایی منگل نویی مفتاد ترات منگست یاد رگانو این دمیشکا منتالن لیلا وک اون بوتا و آرارو تو یال تگل دمی ثبالو تکنیکالی نسولی کرد تو یشلالو دمان نیست تفرلو خورم اتلتیکس وچ بیار سلزی یه به فدرال درجه با کل مستادرات یالود کل بوچین اتلتوچین خورن گابزال سلزی دمان بسیمی متعلق میلو نسکم تو حالا مرگاگت نیشلاله کنو مزه اسراسوست لینو کنو خود لینو یه میولو سلزی خود لی تنها سازاری یه ترافیک میچنانه یه لبهت کنن، یه لطورا داری چه میچونی تا یه فترال ولن، اینکه مثاله یه روز آبوا تا یه تشهاله اما را چه چنان چه تمردت کارلوت تایت ولی تالا کروچه تکای ربت لیلوچ ورد روچ یه تکای ربت یه بیاست رو ویو لینورو یه میچن من نشاو مسکل عدبا واینو که مسکل عدبا وای تنش تو وده مکسیکو نم میکیرو وده مکسیکو که این بارا به فدرال پلیس کمیشن سفت بیتله وده آفریقا هبرت یه میورد منگرداله سون منگر تکتلو وده تاج یوردال که زابو حالا یه گوترا مازوریا بالبد که زابو حالا وده گوترا مشوال که به گوترا سر بیت بسیاری میانفوله سونگودانا تکترو که زا به مشوال کاتامللسه و استادیوم نمیملسه. سلزی هیروت بتام ویو ترو ویو یالو لکارسام لرواچ اوچیم اتکالای یه تشهالن و کارلوت که ولی دربوتا اوچ اولی بتام سوس تارات تاماراچ اوچیم استنا. نگرگن که زاوس یه تشهاله یه مروچ آکا بیت اولو تکنیکالی بیتو پاتریتیس فدراسیون مواتین نوچی ایوتن نا یه تلکام مویایی بالونو تکنیکالی میل کاو سرتیفاید تدرگونو مویه میل کاو نه بروچا بودن نه درجه درجه اونی تبکار روچانو یه میزه کامپیو میلون اسلام کردنو کاتلیک سرلیشی بیچان بروچ دارلو همسه کردنو وای دستم به تمام لکه تا ایتیت بوتاش میکنم دمیکه ایدن نه جزر افزا سمند و کربو ایفا اندمی در رگنه لیم رجع بعدیز یمن نشان مترشام و تاون اندیوم دمو و دترو میکنید پس اینکن میتونم نیستیم گن سوتالی هم هنوم